ሰላም ጤና ይስጥልን ውድ የኢትዮ ፊዚክስ ቻናል ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ማቀርብላችሁ ስለ ዳይሜንሽናል ኤክስፕሬሽን የግሬድ 8 ዩኒት 1 ፓርት 3 ይሆናል። ኦኬ ምናየው ስለ ዳይሜንሽናል ኤክስፕሬሽን ነው የሚሆነው። ዳይሜንሽናል ኤክስፕሬሽን ማለት ምን ማለት እንደሆነ በደንብ እንወያያለን ማለት ነው። So when we say the dimension of a physical quantity, it refers to the fundamental unit or the units containing it. ይሄ ማለት ምንድነው? በመጀመሪያ ደረጃ physical quantities ብለን የምንላቸው physical quantity የምንላቸው these are any quantity which can be measured either directly or indirectly. በቀጥታም ሆነ በተዘዋዋሪ ሊለካ የሚችል ወይም በቁጥር ሊገለጽ የሚችል ማንኛውም quantity physical quantity ይባላል። So እነዚህ physical quantities ለስንት ይከፈላሉ? ለሁለት እንከፍላቸዋለን based on how it's measured. እንዴት ይለካሉ በሚለው ክራይቴሪያ ለሁለት ይከፈላሉ። ምንና ምን ብለን fundamental and derived ብለን እንከፍላቸዋለን። derived. When we say fundamental, in other words, we call them basic physical quantity ብለን እንጠራቸዋለን። basic ተብሎ ይጠራሉ። So when we say fundamental quantity, these are quantities which are measured directly. These are measured directly. በቀጥታ የሚለኩ አይነቶች ናቸው fundamental ብለን የምንላቸው። derived የሚባሉት ደግሞ these are a physical quantity which are measured indirectly, which means we measure this physical quantity by combining, we get this one by combining fundamental quantities together. So fundamental quantities እርስ በርስ combine በማድረግ ወይም እርስ በርስ ሲባዙ ወይም እርስ በርስ ሲካፈሉ የሚመጣልን quantity derived quantity ብለን እንጠራዋለን። So basically ሰባት fundamental quantities አሉ። እነሱ length, mass, time, temperature, current, amount of substance, and luminous intensity የሚባሉ ናቸው። luminous intensity. So እነዚህ ሰባቱ fundamental quantities ናቸው። So የተቀሩት ድራይቮች ድራይቭ የሚባሉት ከነዚህ ነው የሚወሰዱት፣ ከነዚህ የሚመጡ ናቸው። ሌንግዝ ከሌንግዝ ሊሆን ይችላል፣ ሌንግዝ ከታይም ሊሆን ይችላል፣ ማስ ከታይም and so on እርስ በርሳቸው ኮምባይን ተደርገው የሚመጡ ናቸው ድራይቭድ ተብሎ የሚጠሩት። So የዚህን ፕሬዘንቴሽን ስለ ፊዚካል ኳንቲቲ ግሬድ 7 ሌሰን ላይ መለስ ብላችሁ ፖስት ያደርኩት አለ። መለስ ብላችሁ ስለ ፊዚካል ኳንቲቲ በደንብ ማየት ትችላላችሁ። So ድራይቭ ብለን የምንጠራቸው ሁሉ ከምንድን ነው የሚመጡት? ከፈንዳሜንታሎች ነው ድራይቭ የምናደርጋቸው የምናገኛቸው። So ዳይሜንሽናል ኤክስፕሬሽን ብለን የምንለው እነዚህ ድራይቭ ኳንቲቲዎች በውስጣቸው የያዙትን ፈንዳሜንታሎችን የምናሳይበት ወይ ሜተድ ነው dimensional expression ብንለው። So it refers to the fundamental unit or the unit containing it. ምን ማለት ነው? ድራይቮች ከፈንዳሜንታሎች ነው የሚመጡት ብለን ካልን በውስጡ የያዘው ፈንዳሜንታል ዩኒት ወይም ፈንዳሜንታል ኳንቲቲ ኤክስፕረስ የምናደርግበት ሜተድ ወይም way dimensional expression ብለን እንጠራዋለን። ወይም in other words we can say dimensional expression is the way of writing a physical quantities in terms of what? Fundamental quantity. So when you write a physical quantity by using these 7 fundamental quantity, that method of writing we call it dimensional expression. So የፊዚካል የተሰጣችሁ ፊዚካል ኳንቲቲ በእነዚህ በሰባቱ ፈንዳሜንታል ኳንቲቲዎች ስንገልጸው ነው። በውስጡ እነማንን ፈንዳሜንታል ይዟል ብለን በእነሱ ፈንዳሜንታል ኳንቲቲዎች የተሰጠን ፊዚካል ኳንቲቲ ምንገልጽበት መንገድ ዳይሜንሽናል ኤክስፕሬሽን ብለን እንጠራዋለን። So most of the time ከነዚህ ከሰባቱ በብዛት የምንጠቀማቸው ዳይሜንሽናል ኤክስፕሬሽን አብዛኛው ድራይቭ ኳንቲቲዎች ድራይቭድ የሚደረጉት ከሌንግዝ ከማስ እና ከታይም ናቸው። እነዚህ ሶስቱ መሰረታዊ ለድራይቮች አብዛኞቹ ድራይቮች ኦልሞስት አብዛኞቹ ማለት እንችላለን ከሌንግዝ ከማስ እና ከታይም ነው ድራይቭ የሚደረጉት። ነገር ግን ከቴምፕሬቸር እንዲሁም ከከረንት ድራይቭ የሚደረጉ አሉ። ሶ እስቲ ዳይሜንሽናል ኤክስፕሬሽንን እንዴት ሪፕሬዘንት እናደርጋለን የሚለውን ላሳያችሁ። እንዳለ ድራይቭ ኳንቲቲዎች የሚመጡት ከማን ነው ብለናል? ከፈንዳሜንታሎች ናቸው የሚመጡት ብለናል። ሶ ኮመን የምንጠቀማቸው ሶስት ዋና ድራይቭድ ብለን የምንላቸው ሶስት ዋናዎቹ ለድራይቮች መፈጠር ምክንያት የሆኑት ፊዚካል ኳንቲቲዎች እነማን ናቸው? ፊዚካል ኳንቲቲዎቹን እዚህ ጋር ጻፍላችሁ። ፊዚካል ኳንቲቲ እዚህ ጋር ይኖረኛል። then የዚህ ፊዚካል ኳንቲቲ ዩኒቱን እገልጽላችኋለሁ። ዩኒቱን ካወቅን በጣም ቀላል ነው ዳይሜንሽናል ዳይሜንሽኑን እንዴት እንደምንገልጽ አሳያችኋለሁ። ዳይሜንሽናል ኤክስፕሬሽን So let's start from the 3 fundamental quantities. ከፈንዳሜንታሎቹ እንጀምር። So let's start with length. So የሌንግዝ SI ዩኒት ሌንግዝ L ነው ሪፕሬዘንት የምናደርግበት ሌንግዝ SI ዩኒታችን ሜትር።
So fundamental ነው length represent ሲደረግ የlength dimension የምንጠቀመው capital L ነው. So we just represent the dimensional expression for length by putting a bracket like this. So this is the dimension for length. lengthን ዲኖት የምናደርገው በእንደዚህ ይሆናል ማለት ነው. Then mass ብታዩ ደግሞ የማስን ደግሞ mass represent የሚደረገው በስሞል m ነው representation ነገር ግን ዩኒቱ ምንድነው ኪሎግራም ነው ግን dimensional expressionን ስንጠቀም የምንጠቀመው capital M ይሆናል ማለት ነው. So ሌላኛው ደግሞ time ነው. ታይምን ስንወስድ የታይም ሪፕሬዘንቴሽን ስሞል ቲ ነው. So SI ዩኒታችን እንደምታውቁት ሰከንድ ነው. So dimensional expression for time we use capital T. የምንጠቀመው capital T ነው. አስተውሉ እንዳትረሱት capital T. Normally T capital ሲሆን temperature ነው የሚያሳየው ግን እንደዚህ ስናስቀምጠው that refers to the dimension of time. የታይም dimensional expression መሆኑን እንዳትረሱ እንዳይጋጭባችሁ. Okay. ቴምፕሬቸርን ደግሞ እንውሰድ እስቲ ቴምፕሬቸር የቴምፕሬቸር ሲምቦል ካፒታል ቲ ነው ነገር ግን ኤስአይ ዩኒቱ kelvin ነው kelvin so የምንጠቀመው ካፒታል ቲ ሊሆን አይችልም ምክንያቱም ታይም ላይ ካፒታል ቲ ሪፕሬዘንት አድርጊያለሁ ለታይም so in this case የምንጠቀመው የኤስአይ ዩኒቱን ሲምቦል ነው ካፒታል ኬ ተጠቀማለን so k represent temperature current እንውሰዱ ለምሳሌ currentን ስንወስድ የከረንት ሲምቦል ካፒታል አይ ነው SI ዩኒቱ ደግሞ አምፒር ነው ነገር ግን እዚህ ጋር በካፒታል አይ አይደለም እንጠቀመው አግሪ የተደረገው በካፒታል ኤ ነው so this is the dimensional expression of electric current A so እነዚህ ናቸው ሌሎቹ ፈንዳሜንታል ኳንቲቲዎች ሌሎቹ ድራይቭ ኳንቲቲዎች የሚመጡት ከነዚህ ይሆናል ማለት ነው እስኪ አሁን ወደ ድራይቮቹ እንለፍ ኤሪያ በዚህ ዩኒት ላይ ኤሪያን አይተናል ኤሪያ ሪፕሬዘንት የሚደረገው በኤ ነው so ወይም ካፒታል ኤ መጠቀም ትችላላችሁ ኤሪያ actually so SI ዩኒቱ ሜትር ስኩዌር ነው So a derived quantity ነው ሰባቱ ውስጥ የሚካተት አይደለም ይሄ ከሰባቱ ውጭ ያለ ኳንቲቲ ነው derived quantity ነው so የዚህ ዳይሜንሽን ለማወቅ ዩኒቱን ማወቅ በቂ ነው it is meter square so ሜትር ካለ ሜትር የማን ዩኒት ነው እዚህ ጋር ብለናል ሌንግዝ ነው so ሜትር ካለ በቀጥታ ሌንግዝ አለ ስለዚህ አሁን ስኩዌር መሆኑ ደግሞ ስንት ሜትሮች እንዳሉ ነው የሚያሳየው 2 ሜትር which means 2 ሌንግዝ ይኖረኛል dimensional expression L squared ይሆናል ማለት ነው so this is the dimensional expression of area ኤክስፕሬሽናችን እንዲህ ነው so ኤሪያ የመጣው ከሁለት ሌንግዝ ነው so አሁን ይሄ የሚያሳየው ምንድነው ኤሪያ በመገለጽኩት ኤሪያን በሌንግዝ ነው የገለጽኩት so writing a physical quantity in terms of fundamental quantity we call it dimensional expression ብለን አውርተናል so የተሰጠንን ኳንቲቲ በፈንዳሜንታል ኳንቲቲዎች የምንገልጽበት way ነው dimensional expression ብለን የምንጠራው ሌላኛው ለምሳሌ ቮሊዩምን ብትወስዱ ደግሞ የቮሊዩም ሪፕሬዘንቴሽን ሲምቦሊካል ሪፕሬዘንት ምናደርገው በቪ ነው ኤስአይ ዩኒቱም ስናይ ደግሞ ሜትር ኪዩብድ ነው so አሁን እዚህ ጋር ሜትር ካለኝ ሜትር የማን ዩኒት ነው የሌንግዝ ነው so ሌንግዝ አለኝ ማለት ነው ስንት ሌንግዞች ነው ያሉኝ እዚህ ጋር ያለ 3 ሌንግዝ እንዳለን ያሳየናል that would be L to the power of 3 so it's derived from 3 lengths so I just represent volume by using fundamental quantity this is known as dimensional expression ብለን እንጠራዋለን so like density መውሰድ ትችላላችሁ ለምሳሌ እሺ የዴንሲቲን እንውሰድ ዴንሲቲ ሲምቦሉ ሮ ነው ኤስአይ ዩኒቱን ማሰብ ነው ኤስአይ ዩኒቱ የዴንሲቲ ማስ ኦቨር ቮሊዩም ስለሆነ ማስ ኦቨር ቮሊዩም ማለት ኪሎግራም ፐር ሜትር ኪዩብድ ነው so አሁን ዳይሜንሽናል ኤክስፕሬሽን መጻፍ ቀላል ነው እዚህ ውስጥ ያሉትን በቀላሉ ፈንዳሜንታል ዩኒቶችን ካስቀመጥን ዩኒቱን ካወቅን ዳይሜንሽኑን መግለጽ በጣም ቀላል ነው እዚህ ጋር ኪሎግራም አለኝ ኪሎግራም ካለኝ ማን አለኝ ማለት ነው በውስጡ ማስ አለኝ ማለት ነው ሌንግዝ ካለኝ ደግሞ ሜትር መኖር አለበት ታይም ምንለው ደግሞ ሰከንድ ሲኖረን ነው so እዚህ ጋር ኪሎግራም ካለኝ we have clearly mass አለን ማለት ነው አንድ ማስ አለኝ እንዲሁም በታች ላይ ምን አለኝ ሜትር ኪዩብድ አለኝ so ሜትር ካለኝ ሌንግዝ አለኝ so ስንት ሌንግዞች አሉኝ 3 ሌንግዝ አለኝ L to the power of 3 ይሆናል so you can put like this is the dimensional expression for density ወይም ምን ማለት ትችላላችሁ ይሄ L to the power of 3 ከታች ነው ያለው ወደ ላይ ሲወጣ ፓወሩን ኔጌቲቭ በማድረግ መጻፍ እንችላለን እንዴት ይሆናል ማለት ነው ml minus 3 so this is the dimensional expression of density so it derived from one mass and 3 lengths so we just express dimensional expression the density in terms of fundamental quantities so this is what we call dimensional expression ብለን እንጠራዋለን ለምሳሌ ፎርስ ወደ ፎርስ እንሂድ የፎርስ ሪፕሬዘንቴሽን F መጠቀም እንችላለን SI ዩኒቱ ኒውተን ነው አሁን ይሄ ድራይቭድ ዩኒት ነው so ኒውተን ማለት ደግሞ ምን ማለት እንደሆነ ማስተዋወስ መቻል አለብን በውስጡ እነማንን ይዟል በኪሎግራም በሜትር በሰከንድ በእነዚህ ዩኒቶች እዚህ ጋር ባሉት በፈንዳሜንታል ወይ በቤዚክ ዩኒቶች ኤክስፕሬስ ማድረግ መቻል አለብን የመጀመሪያው ስቴፕ so ይሄን ለማስተዋወስ ከረሳችሁት
ፎርስ እንዴት ካልኩሌት ማድረግ እንደምንችል አስታውሱ። ማስ ታይምስ አክሰለሬሽን ነው። ሶ ማስ ማለት ደግሞ ኪሎግራም ነው፣ በኪሎግራም ነው የሚለካው። አክሰለሬሽን ደግሞ በሜትር ፐር ሰከንድ ስኩዌር ነው። እንደዚህ የሚሆነው ሶ ኪሎግራም ሜትር ፐር ሰከንድ ስኩዌር ይሆንልናል ማለት ነው። ሶ ኒውተን ማለት ከዚህ ጋር እኩል ነው። ሶ ይሄን እነዚህ በእንደዚህ ተንትነን ካስቀመጥነው በኋላ በጣም ቀላል ነው ዳይሜንሽኑን ለመጻፍ። ኪሎግራም ካለኝ ክሊርሊ ማስ አለኝ ማለት ነው፣ ምክንያቱም ኪሎግራም ማስን ስለሚለካል። ሶ አይ ሃቭ 1 m። እዚህ ጋር ሜትር አለኝ። ሜትር ካለኝ ደግሞ የሚያሳየኝ ምንድነው ሌንግዝ እንዳለኝ ነው። ኤል እላለሁ። then እታች ሰከንድ ስኩዌር አለን፣ 2 ሰከንዶች አሉኝ which means 2 ታይም አለኝ። so we have to say t the power of 2. so this is the dimensional expression for force. so ይሄን እንዴት ማድረግ እችላለሁ? ቲን ወደ ላይ በመውጣት m l ይሄ ወደ ላይ ሲወጣ ፓወሩ ኔጌቲቭ ይሆናል -2. so this is the dimensional expression of force. you can express either by this way or this way. so ከታች ወደ ላይ ስትወጡ ሁሌ እንዳትረሱ ፖዚቲቭ የነበረው ኔጌቲቭ ይሆናል ማለት ነው። ስፒድ እና ስፒድ ፎርም ሲምቦሉ v ነው። እንዲሁም ቬሎሲቲ ስፒድ እና ቬሎሲቲ ዳይሜንሽናል ኤክስፕሬሽን ናቸው። አክቹአሊ ተመሳሳይ ዩኒት ያላቸው ኳንቲቲዎች ተመሳሳይ ዳይሜንሽናል ኤክስፕሬሽን ነው የሚኖራቸው። ሶ አሁን የስፒድን ወይም የቬሎሲቲ ዳይሜንሽናል ዩኒቱን እናስታውስ። that's ሜትር ፐር ሰከንድ። ሶ ስፒድን ቬሎሲቲ የሚለካው በሜትር ፐር ሰከንድ ነው። ሶ ዳይሜንሽናቸው ተመሳሳይ ነው የሚሆነው። ሶ ምን ይሆንልናል? ሜትር ካለኝ ሌንግዝ አለኝ፣ ሰከንድ ካለኝ ታይም አለኝ። ስለዚህ ከሌንግዝና ከታይም ነው ድራይቭ የተደረገው። ይሄን ታይም ወደ ላይ በወጣው በውስጥ ታዋቂነት አንዳለው ፓወሩ ወደ ላይ ሲወጣ -1 ይሆናል። t -1. so this is the dimensional expression for velocity or speed. acceleration ብትወስዱ ደግሞ የአክሰለሬሽን ዩኒት SI ዩኒት ሜትር ፐር ሰከንድ ስኩዌር ነው። so ዳይሜንሽኑን ለመግለጽ ሜትር ካለኝ ሌንግዝ አለኝ፣ ሰከንድ ስኩዌር ካለኝ 2 ታይም አለኝ ማለት ነው። then ከታች ያለውን ታይም ወደ ላይ ስትወጡት ማይነስ ፓወር ይኖረዋል t -2. this is the dimensional expression for acceleration. so እንደዚህ ይሆናል። ፎርስን አሳይቻችኋለሁ። እስቲ አሁን ደግሞ የኢነርጂ ወይም ወርክ ላሳያችሁ። ኢነርጂ ኦር ወርክ ሁለቱም ተመሳሳይ ነው የሚኖራቸው፣ ምክንያቱም ኢነርጂ ወርክም ያላቸው ኢሳይን ተመሳሳይ ነው። ጁል ብለን የምንጠራው ነው። አፍተር ፕሪስኮት ጁል የተሰየመ ዩኒት ነው። ጁል ብለን እንጠራዋለን። ሶ ይሄ ጁል መተንተን አለበት፣ በቤዚክ ዩኒት ኤክስፕሬስ መደረግ አለበት፣ ልክ እንደ ኒውተን እዚህ ጋር እንደገለጽነው። ሶ ስንተነት ነው ምንድነው የሚሆነው? ይሄን ለማስታወስ በቀላሉ የወርክን ወይም የኢነርጂን ፎርሙላ ማስታወስ ነው። ወርክ ማለት ፎርስ ታይምስ ዲስፕሌስመንት ነው። በቃ በዚህ ማስታወስ ይቻላል። ሶ ፎርስ በኒውተን ይገለጻል፣ ዲስፕሌስመንት ደግሞ በሜትር ይለካል። ሶ አሁንም ፈርዘር እዚች ጋር ቤዚክ ዩኒት የለችም። ሶ እቺን ፈርዘር መተንተን አለብኝ። እዚህ ጋር ከዚህ ጋር በተካተት ትችላላችሁ። ኪሎግራም ሜትር ስኩዌር በኒውተን ተተኩታላችሁ። ሶ ኪሎግራም ሜትር ፐር ሰከንድ ስኩዌር። ነገር ግን እቺ ሜትር አለች ተጨማሪ። ይሄ ኒውተንን ነው የሚገልጽልኝ። እቺን ሜትር ምን ታደርግልኛለች? ስኩዌር ታባዛታለች፣ አታጠፋትም። ስኩዌር ነው የሚሆነው። ሶ አሁን በቤዚክ ዩኒት ሙሉን ተንትነን አስቀምጠነዋል። ዳይሜንሽኑ መጻፍ ቀላል ነው። ኪሎግራም ካለኝ ምን አለኝ? ማስ አለኝ። ሜትር ስኩዌር ካለኝ ምን አለኝ? 2 ሌንግዞች አሉኝ። ከታች ስንት ታይም አለኝ? 2 ሰከንድ ስላለኝ 2 ታይም ይኖረኛል። it will be like this. so ኢነርጂ ወይም ወርክ ድራይቭ የተደረገው ከአንድ ማስ ከ2 ሌንግዝ እና ከ2 ታይም ነው ማለት ነው። so ታይምን ወደ ላይ ማውጣት ይቻላል። ml square t -2. so this is how we express the dimensional expression for energy and work. don't forget that. so now let's talk about power. የፓወርን ዳይሜንሽናል ኤክስፕሬሽን ላሳያችሁ። so የፓወር ዳይሜንሽናል ኤክስፕሬሽን p ነው ሪፕሬዘንት የምናደርገው በp ሌተር ነው። የፓወር ዳይሜንሽናል ኤክስፕሬሽን የሳይ ዩኒት መጀመሪያ ዋት ይባላል። ዋት አሁን ድራይቭ ዩኒት ነው፣ ድራይቭድ ነው። ሶ ይሄ ድራይቭድ የሆነውን ደግሞ በቤዚክ ዩኒት መግለጽ አለብኝ ዳይሜንሽኑን ለመግለጽ። ሶ ይሄን ለማስታወስ መጀመሪያ ፓወር እንዴት ካልኩሌት እንደሚደረግ ከግሬድ 7 ቪዲዮ ላይ ሰራላችኋለሁ በየዩኒቱ። ሶ ስለ ፓወር ወደኋላ መለስ ስን ወርክ ኦቨር ታይም ፓወር ማለት ወርክ ኦቨር ታይም ስለሆነ የወርክ ሳይን ጁል ነው። ጁል ፐር ሰከንድ ይሆንላችኋል። don't forget that. so አሁንም ፈርዘር ጁል መተንተን ስላለበት እዚህ ጋር ገልጸነዋል ጁል ምን ማለት እንደሆነ። so ምን ይሆንላችኋል? ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ኦቨር ሰከንድ ይኖረኛል እዚህ ጋር። so አሁን ይሄን ወደ ላይ ስተውቶ አንዷ ሰከንድ ታጠፋታለች ብላችሁ እንዳትሳሳቱ። አሁን ላይክ ማቴማቲክስ ላይ a over b divided by c over d ሲባል ይሄ ሁለት ፍራክሽኖችን ስታካፍሉ እንዴት ነው የምታደርጉት? ከላይ ያለውን ፍራክሽን እንዳለ ሆኖ ከታች ያለው ምን ይሆናል? ይገለበጣል። ዲ ኦቨር ሲ አድርገን ማባዛቱን ማካፈሉን ማባዛት አድርገን ነው የምንሰራው። ይሄኛውን እንገለብጠዋለን። ልክ እንደዛ ሁሉ እዚህ ጋር ከላይ አንድ ፍራክሽን አለ፣ ከታች ሌላ ፍራክሽን አለ። ኦቨር 1 ብዬ መግለጽ እችላለሁ። ይሄ ወደ ላይ ሲወጣ ይገለበጣል። so it will be like this. ከላይ ምን ይጠብቋል? ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር አለኝ ከላይ።
ሶ ይሄ ሲገለበጥ 1/2 ነው የሚሆነው። ስለዚህ ይሄን ኪዩብ ያደርገዋል እንጂ አያጠፋውም። አስተውሉ። ሶ it will be ኪሎግራም ሜትር ስኩዌር ፐር ሰከንድ ኪዩብድ ይሆናል። ሶ አሁን ሁሉንም በፈንዳሜንታል ስለገለጽኳቸው ሪፕሬዘንት ማድረግ ቀላል ነው። ኪሎግራም ካለኝ ምን አለኝ? ማስ አለኝ። እንዲሁም ሜትር ስኩዌር ካለኝ ሁለት ሌንግዞች አሉኝ ማለት ነው። ይሄ ሰከንድ ኪዩብድ ማለት 3 ሰዓት ታይሞች 3 ናቸው። So we can express like this, or you can take this to numerator by making the power negative. So mL2t minus 3 ይሆናል ማለት ነው። So this is how we express the dimension for energy, for power. So እነዚህን እስቲ ሶስቱን ኮምፔር አድርጓቸው ለማስታወስ እንዲመቻችሁ። ይሄን ይዩት። ይሄ ለፎርስ ብለናል። LT minus 2 ነው። የኢነርጂን ደግሞ እዩት እስቲ ml ስኩዌር t minus 2 so ዲፍረንቱ እዚህ ጋር l ላይ የምንጨምርኩበት ስኩዌር አደረኩት ፎርስን ለማስታወስ እንዲመቻችሁ ነው። እዚህ ጋር ደግሞ የፓወር ነው። የፓወር ላይ ደግሞ ምንድን ነው የምታደርጉት? ኢነርጂ እቺን ስኩዌር አድርገን ኢነርጂ አድርገናል። ታይሟን ደግሞ ኪዩብ ማድረግ ነው። ፓወር እዚህ ጋር 2 ነበር፣ እዚህ ጋር 3 ሆነ። so this is represent power ብለን እንጠራዋለን ማለት ነው። so እንደዚህ መግለጽ ይቻላል ዳይሜንሽናል ኤክስፕሬሽን። ሌላኛው ለምሳሌ መጽሐፋችሁ ላይ ፍሪኩዌንሲ የሚለው አለ። ፍሪኩዌንሲ ስለ ፍሪኩዌንሲ ዲኖት የሚደረገው በኤፍ ነው። የፍሪኩዌንሲ ኤስአይ ዩኒት ሄርዝ ይባላል። ሄርዝ ብለን እንጠራዋለን። ሄርዝ ማለት it is the same as 1/second እንደማለት ነው። ሄርዝ ማለት so 1/second so ይሄ ዳይሜንሽናል ኤክስፕሬሽኑ እንዴት ነው የሚገለጸው? 1/time እንደዚህ ብለን ነው የምንገልጸው። ወይም you can put t minus 1 this is the dimensional expression for frequency. የፍሪኩዌንሲ ዳይሜንሽናል ኤክስፕሬሽን ይሄ ይሆናል። እንዲሁም የሊኒየር ሞመንተም ዳይሜንሽናል ኤክስፕሬሽን አለ መጽሐፋችሁ ላይ። እነዚህም ፊዚካል ኳንቲቲዎች ግሬድ 9 ላይ የምታዩዋቸው ይሆናሉ። ግን ያው አንዳንድ ኢንኬዝ ፈተና ላይ ሚኒስትሪ ኤግዛም ላይ ከመጣ እንድታውቁት ያህል ነው። ሶ ሞመንተም ሊኒየር ሞመንተም ኢትስ ዲኖትድ ባይ ፒ። ይሄ ሞመንተም ሊኒየር ሞመንተም ብለን የምንጠራው ነው። የሊኒየር ሞመንተም ኤስአይ ዩኒት ሊኒየር ሞመንተም ማለት ማስ ታይምስ ቬሎሲቲ ነው። ሶ it will be ኪሎግራም ታይምስ ሜትር ፐር ሰከንድ ነው። ይሄ ነው ኤስአይ ዩኒታችን። ይሄ ነው ማስ ታይምስ ቬሎሲቲ። ይሄ how hard to stop a moving object የሚለውን የሚለካልን የሚንቀሳቀስን ኦብጀክት ምን ያህል ለማቆም ይከብዳል የሚለውን የሚለካልን ፊዚካል ኳንቲቲ ነው ሞመንተም ብለን የምንጠራው። ሶ ዳይሜንሽናል ኤክስፕሬሽኑ ኪሎግራም ካለኝ ማስ አለኝ፣ ሜትር ካለኝ ሌንግዝ አለኝ ኦቨር ቲ ነው የሚሆነው። ሶ you can put this t by making negative power and you can take it to numerator side. So LT minus 1 ይሆናል። This is the dimensional expression for momentum. So dimensional expression በጠቅላላ ይሄን ይመስል ነበረ። ኦኬ የዛሬ ሌሰን ከመጨረሳችን በፊት የዳይሜንሽናል ኤክስፕሬሽንን ጥቅሞች አወራችኋለሁ። ዳይሜንሽናል ኤክስፕሬሽን መሰረታዊ 3 ጥቅሞች አሉት። for conversion of units, the first use for conversion of unitsን ኮንቨርት ለማድረግ conversion of units አንድን ዩኒት ወደ ሌላ ዩኒት በቀላሉ ለመቀየር ይረዳናል። ለምሳሌ አሁን ባለፈው ስለ ኤሪያ ስናወራ 1 ሜትር ስኩዌር ምን ያህል እንደሆነ አይተናል። 1 ሜትር ስኩዌር ለምሳሌ በሴንቲሜትር ስኩዌር 10,000 ሴንቲሜትር ስኩዌር ነው ብለናል። ሶ ይሄን ሪሌሽን which means ሜትር ስኩዌር ወደ ሴንቲሜትር ስኩዌር ወይ ሴንቲሜትር ስኩዌር ወደ ሜትር ስኩዌር ለመቀየር ይረዳናል። ይሄ ሪሌሽን ይሄን እንድናውቅ ይረዳን ዳይሜንሽናል ኤክስፕሬሽን ማወቃችን ነው። ምክንያቱም ኤሪያ የመጣው ከስንት ሌንግዝ ነው? ከሁለት ሌንግዝ ነው ብለናል። ሶ በውስጡ ያለው ፈንዳሜንታል ዩኒት አውቀናል። ይሄ ዳይሜንሽናል ኤክስፕሬሽን ነው። ዳይሜንሽናል ኤክስፕሬሽን it describes about what it refers to the fundamental unit or the unit containing it ብለናል። ሶ በውስጡ ያለው ፈንዳሜንታል ዩኒት ካወቀን ሜትር ከሴንቲሜትር ጋር ያለውን ሪሌሽን ማወቅ ቀላል ነው። ስለዚህ እዚህ ጋር 2 ሜትሮች አሉን ብለን ስናወጣ ነበር ባለፈው። ሜትር አለኝ። ሶ ይሄ ሜትር አንዷ ሜትር 100 ሴንቲሜትር ነች። 100 ሴንቲሜትር ሲባዛ ይሄ 100 ሴንቲሜትር ነው። 100 ሲባዛ በመቶ 10,000 እንደሆነ አውቀናል። ሶ በቀላሉ እንደዚህ ዩኒቶችን ያላቸውን ሪሌሽን በመግለጽ ኮንቨርት ለማድረግ ይረዳናል by using the fundamental unit they contain in it። ስለዚህ ይሄ ለኮንቨርዥን ኦፍ ዩኒት ያገለግላል ዳይሜንሽናል ኤክስፕሬሽን። ሌላኛው ጥቅሙ ምንድነው? for dimensional analysis. so for dimensional analysis ይረዳናል። dimensional analysis for dimensional analysis ያገለግለናል። for dimensional analyze, let me write this one properly. Analysis
for dimensional analyze. When you say dimensional analyze, it refers to what? It describes the relation between the derived quantity with the fundamental quantity. So derived quantity ከfundamental quantity ጋር ያለውን relation በቀላሉ understand ለማድረግ ይረዳናል። ለምሳሌ አሁን ፎርስ ስንል derived quantity ነው። የፎርስ dimensional expression እዚህ ጋር ምን ብለናል? ml t minus 2 ነው። so ይሄ ፈንዳመንት ይሄ derived ነው። ይሄ derived quantity ከማን እንደመጣ በቀላሉ እዚህ ጋር understand ልናደርግ እንችላለን። ከአንድ ማስ ከአንድ ሌንግዝ ከሁለት ታይም drive እንደተደረገ እያወቀ ነው። so this is what we call it analyze እያደረግን ነው። drive እና ፈንዳመንታል መካከል ያለውን relation explain እያደረግን ነው። so this is what we call it dimensional analyze purpose ያገለግለናል የምንለው ለዛ ነው። ሌላኛው to check equationዎችን ቼክ ለማድረግ to check equations to check equation ምን ማለት ነው? ኢኩዌሽኖችን ቼክ ለማድረግ ስንል ለምሳሌ የማናውቀው ፎርሙላ ሊሰጠን ይችላል። ያ ፎርሙላ ልክ ነው ወይስ አይደለም የሚለውን ቼክ የምናደርገው በዳይሜንሽናል አናላይዝ ተጠቅመን ነው። ለምሳሌ አንድ ፎርሙላ ልስጣችሁ። if I said for example መጽሐፋችሁ ላይ የተሰጠ ምሳሌ አለ። ለምሳሌ okay let me give you my own v square equals to u square plus twice of as አለ መጽሐፋችሁ ላይ ማለት I think so ይሄ so ይሄ ፋይናል ቬሎሲቲ ማለት ነው። ይሄ ኢኒሻል ቬሎሲቲ ነው። ይሄ አክሰለሬሽን ነው። ይሄ ዲስፕሌስመንት ማለት ነው። so ይሄ አንደኛው የዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽን ነው። you will learn this one in grade 9 ታዩታላችሁ። so ይሄ ኢኩዌሽን ተሰጥቷችኋል። ይሄ ኢኩዌሽን ልክ ነው ወይስ አይደለም ተብላችሁ ልትጠይቁ ትችላላችሁ። so ይሄን ቼክ ለማድረግ we need to use dimensional expression በዳይሜንሽናል ኤክስፕሬሽን ተጠቅመን ቼክ ማድረግ እንችላለን። so ይሄ ቬሎሲቲ ነው። ቬሎሲቲ ከሆነ ዩኒቱን እናውቀዋለን፣ ሜትር ፐር ሰከንድ ነው። so ይሄ the whole square ስለተደረገ ዩኒቱን ስኩዌር እናደርጋለን። so በቀኝ ሳይድ ያለውን ቼክ እናድርግ። u ስኩዌር ማለት ኢኒሻል ቬሎሲቲ ስኩዌር ነው። so ኢኒሻል ቬሎሲቲ ከሆነ ዩኒቱ ሜትር ፐር ሰከንድ ነው። so we need to make it over the whole square። እዚህ ጋር ኒሜሪካል ቫልዩ twice ነው። twice የሚለው አያስፈልገኝም፣ ምክንያቱም አሁን እዚህ ጋር ኢኩዌሽኑን ቼክ ለማድረግ ቁጥሩ ሳይሆን ዋናው ማተር የሚያደርገው ዩኒታቸውን ተጠቅመን ነው ዳይሜንሽናቸውን ኤክስፕረስ የምናደርገው። so በቀኝና በግራ በኩል ያለው ሁለቱም እኩል የሆነ ዩኒት ወይም እኩል የሆነ ዳይሜንሽን ካላቸው ኢኩዌሽኑ ልክ ነው ብለን ፕሩፍ ማድረግ እንችላለን ማለት ነው። ሶ የአክሰለሬሽን ዳይሜንሽናል ኤክስፕሬሽንን ደግሞ ነው ሜትር ፐር ሰከንድ ዩኒቱ ሜትር ፐር ሰከንድ ስኩዌር ነው። ሜትር ፐር ሰከንድ ስኩዌር። ሶ እዚህ ጋር ዲስፕሌስመንት ነው። ዲስፕሌስመንት ደግሞ የሚለካው በምንድን ነው? በሜትር ነው። ሶ እዚህ ጋር የጻፍነው ነው ሲምፕሊፋይ ማድረግ ነው የሚጠበቅብን። ሶ ይሄ the whole square ሲሆን ሜትሩ ሰከንዱም ስኩዌር ይሆናል which means ሜትር ስኩዌር ፐር ሰከንድ ስኩዌር። ይሄኛውም the whole square ሲደረግ ሜትር ስኩዌር ፐር ሰከንድ ስኩዌር ይሆንላችኋል። ሶ እቺኛውም ደግሞ ሜትር ታይምስ ሜትር ስኩዌር ፐር ሰከንድ ስኩዌር ይሆንልናል። ሶ አሁን በዚህ በኩል ሜትር ስኩዌር ፐር ሰከንድ ስኩዌር አለኝ። በቀኝ ሳይድ ደግሞ ይሄና ይሄ ሲደመሩ twice ብለን ልንገልጸው እንችላለን። በት አሁን እዚህ ጋር ዳይሜንሽናቸው ስለሆነ የምናወራው ኒሜሪካል ቫልዩ twice መምጣቱ አይደለም ዋናው ታርጌታችን። ዩኒቱ ተመሳሳይ ሪዛልቱ ሁለቱ ሲደመሩ ተመሳሳይ ዩኒት ነው። ሌላ አዲስ ዩኒት አይፈጠርም። ስለዚህ ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ሶ የዚህ ዳይሜንሽናል ኤክስፕሬሽኑ ኤል ስኩዌር ሜትር ስኩዌር ሳይሆን ሁለት ሌንግዝ አለኝ። ሰከንድ ወደ ላይ ሲወጣ ታይም ማይነስ 2 ይሆንልናል። ይሄ በግራ ሳይድ ያለው ዳይሜንሽናል ኤክስፕሬሽን ነው። በቀኝ ሳይድ ያለውም እንደዛው ነው። ኤል ስኩዌር ቲ ማይነስ 2 ነው። ሶ በቀኝም በግራም ተመሳሳይ ኤክስፕሬሽን አገኘን። ሶ ይሄ ኢኩዌሽን ምንድነው ማለት እንችላለን? ነው ልክ ነው ማለት ይቻላል። ሶ this is what we call it to check equation ያገለግላል ምንለው ለዚህ ነው። ይሄን ይመስላል። ካልገባችሁ ጥያቄ ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ስላዳመጣችሁኝ አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ የዩኒት 1 የመጨረሻውን ፓርት ስለ ሳይንቲፊክ ኖቴሽን እና ስለ ፕሪፊክስ የምናወራ ይሆናል። መልካም ጊዜ፣ መልካም ቆይታ።